ሰላም እንደምሰምታችኋል የዩትዩብ ቻናል ቤተሰቦች ዛሬ ደግሞ በአጭር ደቂቃ ለስድስት ወር ጀምሮ ላሉ ልጆቻችን የሚመች የሚወዱት አይነት የምግብ አሰራጅ ላችሁ መጥቻለሁኝ እኔ በእርግጥ ስድስት ወር ላይ እንደዚህ ስጋ ጨምሬ አልጀምርኩለትም ግን ደግሞ ከሰባት ወር በኋላ ስጋ እየጨመርኩ ሰጠው ነበር የጤና ባለሙያዎች ግን ከስድስት ወር ጀምሮ የዶሮ ስጋ እንደዚህ የበሬ ስጋ አሳ እየጨመርን ብንሰጣቸው ችግር እንደሌለው ያስቀምጣሉ ነገር ግን እኔ የጀመርኩት ከሰባት ወር ጀምሮ ነው ማለት ነው ይህንን የምግብ አሰራር የሚያስፈልገን እንደተመለከታችሁት ካሮት ድንች ና ስጋ ነው ከዛም በኋላ በዚህ መልኩ ስቲም ካደረግኩት በኋላ አውጥቼ ኦሊቮይል ጨምርና እንዲሁም ኦሊቮይል ሲጨምር አልቀረጽኩትም ኦሊቮይል የተወሰነ አንድ ማንኪያ ኦሊቮይል ጨምሬ ከዛም በኋላ በአፈላሁበት ውሃ መረቅ ስለሆነ ሌላ ነገር ጨምሬ ከማቀጥንና ከምፈጭበት በራሱ በቀቀልኩበት መረቅ በዚህ መልኩ ፈጭቼ ዝግጁ አድርጌዋለሁ ማለት ነው ይህንን በተመቸን እቃ ከበሉ በኋላ የሚቀራቸው ከሆነ የሚተርፋቸው ከሆነ ፍሪጅ ላይ አስቀምጠን መጠቀም እንችላለን እስካሁን እኔ ባለኝ ተሞክሮ ሁለት ቀን አካባቢ እንደዚሁ ፍሪጅ ላይ አስቀምጬ አውጥቻ አሙቄ ሰጠዋለሁ ከዛ በረዶ ቤት ደግሞ የምታስቀምጡት ከሆነ ከሁለት ቀን በላይ ይቆያል አውጥታችሁ አሙቃችሁ መስጠት ብቻ ነው ስለዚህ በዚህ መልኩም ቀለል ያለ የምግብ አሰራር ልጆቻችን ስለሚወዱት በዚህ መልኩ ልንሰራላቸው እንችላለን ይህንን በዛሬው ቪዲዮ ላጋራችሁን የመጣሁት ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጎልኝ ቀጣይ ደግሞ እንደዚሁ የምሰራው ምግብ ካለ ማጋራችሁ ይሆናል መልካም ጊዜ ሰላም ቆዩኝ